ራሴን እንዳዳም ስለረዳሽኝ አመሰግናለሁ። አድራሽን ባለምን ወጣቴ በጣም ይቅርታ። ግን ያለፈ ታሪክ ሹ ወደኋላ እንዲጎትሻል ስከጅልት ያፌት ይባላል። Excuse me. አንተ መቼም ሰው አትሆንም። እሺ እሺ Excuse me. ልጅቷ የተለያየች አይነት ሰው ነች። እቺን አግኝቼ ማገባ አይደለም ስራት ኤሌክትሪክ ይዛል። እንዲፊኛል ልርገጠው። ወደሻል እንዴ? አግብታል? እዚ ሌላ እዛ ሌላ ትቆያለክ? Excuse me. ከዚህ በፊት ታገኛለህ እንዴ? እና ማታቀው ሲተ ዘለቁብትናለኝ። ድጋሚ እንደዚህ አይነት ስተት መሰለ ይመስልሽ? ከዚህ ግቢ ከወጣን በኋላ አታቀኝም አላቀ። እሰይ እሰይ ያፌት እንትን ያለው ይሄው ወይ ማንተን ብለተች ልኝ ብሏት ነው እንደዛ አይነት ብለት ነጥ ያለችው። ከየትኛውም ሀገር ሆናችሁ ሶደ ሬስቶር ላይ የኢትዮጵያ ምርቶችን እዘዙ። በአንድ ቀን ውስጥ ጥቃችሁን በአድራሻችሁ በፖስታ እንልካለን። ከአራት እስከ 6 ቀን ውስጥ ይደርሳችኋል። ሶደሪስቶር ላይ በብዛት የሚታዘዙ ምርቶች አማርኛ መጽሐፍት፣ ቡና፣ የባህል አልባሳት፣ በርበሬ፣ ሽሮ፣ ቅመማ ቅመምና ሌሎችም። እቃውን ሶደሪስቶር ላይ ከሌለ መልእክት ላኩልን። ዋጋውን ጠይቀን በአንድ ቀን ውስጥ ምላሽ እንሰጣለን። ክፍያ የሚፈጸመው በክሬዲት ካርድ ማለትም በምትኖሩበት ሀገር ገንዘብ ሲሆን ክሬዲት ካርድ ከሌላችሁ ገንዘቡን ኢትዮጵያ ባለ የሶደሪስቶር ባንክ አካውንት በማስገባት መክፈል ይቻላል። ለመጽሐፍትና የተወሰኑ ቃዎች መላኪያ በነጻ ነው። እቃው ሲላክ ከፖስታ ቤት የሚሰጠው ማረጋገጫና የመከታተያ ቁጥር ወይም ትራኪንግ ኮዱን ከአንድ ቀን በኋላ በኢሜል ይደርሳችኋል። ሶደሪስቶር